ሰላም ጤና ይስጥልኝ ክብሯት የያብኩሽን ዩቲዩብ ቻናል ቤተሰቦች እንደምን አላችሁ እንደምን ሰነበታችሁ ለዚህ ዩቲዩብ ቻናል አዲስ ሆናችሁ ሰዎች ሰብስክራይብ እንዲሁም የደወል ምልክቱን ብትጫኑ በየዕለቱ ጠቃሚ መረጃዎች አደርሳችኋለሁ በዚሁ ቻናል የደወል ምልክቱን መጫን አትርሱ ዛሬ ማወራችሁ ጉዳይ ስለ አስቸጋሪ ባህሪ ስለ ሱስ ስለ ማንኛውም መጥፎ ሁኔታ ከሰዎች የሚያርቃችሁ ገንዘባችሁን በኢኮኖሚ በተለያዩ መንገድ ህይወታችሁን በጣም ወደ መጥፎ ነገር የሚያስኬዱባችሁ ነገሮች አስቸጋሪ ባህሪ ሱሶችንም እንዲሁ መንስኤው ወደዛው ለምን እንደገባችሁ መንስኤውንም ነግራችኋለሁ ከዛ የምትወጡበትን መፍትሄ እነግራችኋለሁ ከእናንተ የሚጠበቀው እስከ ፕሮግራማችሁ ፍጻሜ አብራችሁ መቆየትና ቪዲዮ ላይክ በማድረግ መጀመር ነው እንግዲህ የመጀመሪያው መረጃ ልነግራችሁ የፈለኩት አስቸጋሪ ባህሪና ሱስ ሌሎች ነገሮች ሊኖሩ ይችላሉ በጣም ከአስቸጋሪ ባህሪ ሱስ ሊሆን ይችላል በጣም ብዙ ባህሪዎች አሉና ኖርማሊ ይሄ በወጣትነት እድሜ ላይ ደግሞ ምንድነው ከተለያዩ የሆርሞናል ቼንጅ ጋር በተገናኘ ሰውነታችን የሚደጋጁ የተለያዩ ነገሮች አሉ ከነሱ ነገሮች አንፃር ነው እነዚህም ነገሮች የሚከሰቱት እንዲሁም ደግሞ በሰዎች በማጣት የሚያነጋግር ሰው በማጣት ጥሩ ነገሮችን በማጣት ወደ እነዚህ ነገሮች ሰዎች ይገባሉና መንስኤው ይሄ ነው ሌላው ደግሞ የቤተሰብ ችግር የቤተሰብ አለመረዳት ሰዎችን ተደማጭነት አለማግኘት የሰዎችን ፍላጎት ለመሳብ በሚል በተለያዩ በጓደኞች ግፊት ምናምን ሰዎች ወደዚህ ነገሮች ይገባሉ አገባቡ ቀላል ቢሆንም መውጫው ግን ትንሽ ከበድ ስለሚል መለወጥ ከባድ ነው ከዚህ ሁኔታ ውስጥ መውጣት ከባድ ነው ግን ይቻላል እናደርገዋለን እዚያ የተገኘ ነው እዚህ የለ ነው የእናንተ ችግር ለመፍታት እስከሆነ ድረስ ይሄን ነገር ማሳካት እንችላለን ጥሩ ደረጃ ማድረስ እንደምንችል ነው የሚሰራ እንግዲህ የመጀመሪያው ዛሬ በጣም ብዙ መፍትሄዎች እነግራችኋለሁ ከ8 ከ7 በላይ የሚሆኑ መፍትሄዎች ነው የምነግራችሁ የመጀመሪያው መፍትሄ እነዚህ መጥፎ ነገሮች ምን እንዳሳጣችሁ እስኪ አብራርታችሁ ጻፉ ወረቀትና እስክሪብቶ ያዙ እነዚህ ነገሮች ምን አሳጥተውኛል ምን አስጎድለውብኛል ምን አጉድለውብኛል ብላችሁ እስኪ ጻፉት ምን እንዳሳጣችሁ ምን እንዳጎደለባችሁ እነዚህ ነገሮች ስትጽፉ ይሄ ሁሉ ነገር አሳጥቶኝ እንዴት ደግሜ ወደዚህ ነገር ውስጥ እገባለሁ ደግሜ እንዴት አደርገዋለሁ ቤተሰቤን እየበተነ ስራ እያሳጣኝ ገንዘቤን እየጨረሰ ከሰዎች ጋር ግንኙነቴን እያሳጣኝ ጓደኞቼ እንዲርቁኝ እያደረገ እንዴት አሁንም ተመልሼ ወደዚህ ነገር ውስጥ እገባለሁ እንድትሉ ያደርጋችኋል ዋናው የችግሩን ነገር ችግሩ ምን እንደሆነ ማወቅ 50% መፍትሄ እንደማግኘት ነው ይባላል በዘርፉ ጥናት ያደረጉ ምሁራን እንደሚናገሩት ከሆነ ሁለተኛው መፍትሄ ደርሰናል ክብሯን ቤተሰቦች ቪዲዮ ላይክ ማድረግ እንዳትረሱ ሁለተኛው መፍትሄ እነዚህ ነገሮች ብታቆሙ ምን ሊፈጠር ይችላል የሚለውን ደግሞ እንደው በሁለተኛው ነጥብ ላይ ደግሞ ማብራራት ይኖርባችኋል አሁንም ሁለተኛ ላይ በሉና እነዚህ ነገሮች ብታቆሙ ምን ሊፈጠር ይችላል የራስ ምታት ሊከተልባችሁ ይችላል በጣም ኃይለኛ ዲፕሬሽን ውስጥ ልትገቡ ትችላላችሁ ራሳችሁን መቋቋም እስኪያስችላችሁ ድረስ በጣም የተለያዩ ድብርቶች ድባቴ የምንለው ነገር በጣም በቃ የሚያስጠላ መንፈስ ውስጥ ልትገቡ ትችላላችሁ ግን ሊነጋ ሲል ይጨልማል እንደሚባለው ሁሉ ልታቆሙ ስትሉ እነዚህ ተግዳሮቶች እንዳሉ አውቃችሁ መግባት ይኖርባችኋል ስለዚህ እነዚህ ነገሮች በሙሉ ማወቅ አለባችሁ ብዙ ሰዎች ቤተሰባቸው ፈርሷል የገንዘብ እጥረት አጋጥሟቸዋል ከሰው ተገለዋል የአእምሮ ችግር ገጥሟቸዋል ለማመን የሚከብዱ ችግሮችን ተሸክመው ይኖራሉ ስለዚህ እነዚህ ነገሮች ቀላል ቢመስሉም በህይወታችን ወደ አመለካከታችን ወደ ምግባራችን ወደ ስሜታችን በገቡ ቁጥር እነዚህ አስቸጋሪ ባህሪዎች ሱሶች በጣም እየሰፉ በመጡ ቁጥር ቅድም ያልኳችሁ መንፈሳዊ አስተሳሰባችንን መልከታችንን ሁኔታችንን በሙሉ እየተቆጣጠሩን እና ኮንትሮል እያደረጉን ይመጣሉ ስለዚህ እነዚህ ነገሮች መቆጣጠር ትንሽ ከበድ ይላል ተጨማሪ መፍትሄ ላክልላችሁ ጸሎት እጅግ በጣም ሜዲቴሽን ጸሎት እንደዚህ ነገሮች በሙሉ አሪፍ ናቸው ጸሎት ከአምላካችሁ ጋር በመታገናኙበት ጊዜ እነዚህ ነገሮች ኃጢያት እንደሆኑ ስለምታውቁ እነዚህ ነገሮች ብታረጉ በኋላ መጥፎ ነገሮች እያደረጋችሁ እንደሆነ አይምሯችሁ ስለሚወቅስ ለእንደዚህ ነገር ጊዜ ማሰብ እንደራችሁ በቀጥታ ከፈጣሪያችሁ ጋር ተገናኝታችሁ ከመታመኑት ማለት ጋር ተገናኝታችሁ ጸሎት ማድረግ በጣም ወሳኝ መፍትሄ እንደሆነ እንግዲህ ጥናቶች ያመለክታሉ ሁለተኛው ሜዲቴሽን ወይም ደግሞ ይሄ እንደዚህ መመሰጥ ምናምን የምንላቸው ነገሮች ወደ ውስጣችሁ ወደ አመለካከታችሁ የምታስገቡት ነገር በጣም የጠራ ይሆናል መልካም መንፈስ ይሆናል ፍሪኩዌንሲው ራሱ ወደ ሰውነታችሁ የሚገባው ይሄ ሞገዱ ራሱ የተስተካከለና ቀጥ ያለ ፍሪኩዌንሲ ይሆናል ርብሽብሽ የማይል ረጋ ያለ ከዚሁ በተጨማሪ ደግሞ እንደዚህ ኔቸሩ በጣም አሪፍ የሆነ ኔቸር አካባቢ ብትኖሩ እጽዋቶች የተሰበሰቡበት ቦታ ብትኖሩ ተጨማሪ ነገሮች እንድታገኙ ያረዳል እንግዲህ ሶስተኛው ደግሞ ነጥብ ብለው የሚጠቅሱት ቤተሰቦች ጥሩ ሰዎች ጋር መዋል ይባላል አንድ እንደዚሁ እንደኔ አይነት ስራ የሚሰራ ሰው አንዱ ምን አለ አንድ ሰው በዙሪያው ያሉ 5 ሰዎች አቬሬጅ ነው
ከአምስት ጎበዞች ጋር የሚውል ሰው ስድስተኛው ጎበዝ ይሆናል። ከአምስት ሰነፎች ጋር የሚውል ሰው ደግሞ ስድስተኛው ሰነፍ ይሆናል ይለናል። ይህንን ስንሰማ ምን ሊሰማን ይችላል? ወይም ደግሞ ምን ልናስብ እንችላለን? እንደዚህ ነገሮች በበዙ ቁጥር እንደዚህ ነገሮች እየበዙ በመጡ ቁጥር ወደ ህይወታችን ወደ አመለካከታችን የምናስገባቸው ነገሮች እየጠሩ ሊሆን ይገባል፣ እየተስተካከሉ ሊሆን ይገባል። እያንዳንዱ ነገሮች በደንብ አድርገን ልናጠንና ሰዎች ከምን አይነት ሰዎች ጋር ነው የምውለው? ሰዎቹ አንድ ዓለሜ እንዳሳካ ይገፋፉኛል ወይስ አሁንም ወደ ተለመደው ሱስና አስቸጋሪ ባህሪ እንድመለስ የሚገፋፉኝና የሚያበረታቱኝ ሰዎች ናቸው ብላችሁ ማወቅና መለየት የተሻለ ውጤት እንድታገኙ ይረዳል። ሌላው ነጥብ ደግሞ ክቡራን ቤተሰቦች በተሻለ አቅም ሱስን ወይም አስቸጋሪ ባህሪያችሁን ለማቆም ጥረት ማድረግ። ይሄን እንዴት ማድረግ እችላለሁ ልትሉኝ ትችላላችሁ። ወይም ደግሞ እንዴት ነው ላቆም የምችለው? ቅድም የነገርኳችሁን ነጥቦች ሳትሱ ግን ጥረት ማድረግ አለባችሁ። ያለማቋረጥ ጥረት፣ የማያቋርጥ ድካም ያስፈልገዋል። ስለዚህ በቀላሉ እንደገባችሁበት በቀላሉ ከባድ ነገር ነው። ስለዚህ ያን ነገር እንደጠብቆ መቆየትና መጠንቀቅ ይኖርባችኋል። ቶሎ ብላችሁ ራሳችሁን ከዚህ በተደጋጋሚ ታገኙበታላችሁ ብዬ ተስፋ አደርጋለሁ። ሌላው ነጥብ ደግሞ የአካል ብቃት እንቅስቃሴ First, teens have a lot to cope with. Many teenagers are trying to figure out, who am I? What is my identity? And there is stress. When teens were asked, they said the number one reason they used drugs was to deal with the pressures and stress of school. And some teens have to cope with stress at home. There could be emotional neglect, abuse, divorce, a family member with an illness, a family member who's addicted, the death of a loved one, money troubles, or other challenges. Many teens also need to cope with depression or social anxiety. In addition to a lot to cope with, some teenagers, through no fault of their own, have poor coping skills. Maybe their parent or parents have been caught up in their work or other family crises and do not even realize that their teenage child needs help. Maybe their parent or parents are struggling themselves and are simply not able to teach their kids how to constructively cope with life. And teens who experience day-to-day depression or social anxiety may develop an unwarranted negative self-image. This can make it tougher to cope. The third ingredient to addiction that may be present is certain brain chemistry. Some people, by virtue of how their brain processes chemicals, get hooked easier. You can attribute this to your family tree, otherwise known as genetics. Genetic susceptibility doesn't have to be present for a teen to develop addiction, but it can increase their chances. All three of these pieces do not have to be present for addiction to happen. Any one piece, if strong enough, can lead a teen down the addiction path. So how does addiction start? Here's what happens. A teen has a lot to cope with and poor coping skills. They try alcohol and drugs. Maybe their brain chemistry causes them to be more susceptible. The teen's brain learns that, at least in the short term, the alcohol or drugs gives them a way to temporarily neglect or forget the stresses in their life, which is a flawed way of coping. That can become their identity. The party friend who is willing to try anything, or the friend who can get you drugs. It might give them a way to fit in socially and have fun. It might help them for a moment forget about their stress. The teen starts using alcohol or drugs more frequently. This is where things come apart. Repeated use does three things. The teen's brain has learned that, in the short term, alcohol and drugs can help them cope. With repeated use, this bad learning loop becomes ingrained and deeper. The teenager gets to the point of automatically reaching for